ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ እግዚአብሔር ይመስገን። በዛሬው ቪዲዮአችን ለዲቪ ፕሮሰሲንግ የሚያገለግለውን የሜዲካል ኤግዛም እንዴት አድርገን ቀጠሮ ማስያዝ እንደምንችል አሳያችኋለሁ። እንግዲህ በዲቪ ሎተሪ ውስጥ የህክምና ቀጠሮ እንዴት ይያዛል? ለዲቪ ፕሮሰሲንግ የህክምና ቀጠሮ አያያዝ እንዲሁም ደግሞ ምን ያስፈልጋል? ይህንን የህክምና ቀጠሮ ለማድረግ ምን ያስፈልጋል? የት ሄደን ነው ይህንን ህክምና ቀጠሮ የምናስኬደው? በማን ዶክተር ነው? መቼ ነው? የሚሉ ነገሮችን በአጠቃላይ ስለ ሜዲካል ኤግዛም ማንኛውንም አይነት ጥያቄ በዛሬው ቪዲዮ እመልሳለሁ ማለት ነው። ስለዚህ how to schedule a medical exam for DV processing in Ethiopia የሚለውን በአጠቃላይ እንነካካዋለን ማለት ነው። በጣም አስፈላጊ የሆነ ፖይንት ነው። ምክንያቱም እንግዲህ ብዙ ሰው የሚሸወደው ወይንም ደግሞ የዲቪ ፕሮሰሲንግ ፌል የሚያደርግበት ምክንያት በአብዛኛው ማለት ይቻላል የሜዲካል ኤግዛሚኔሽን ቀጠሮ በአግባቡ ባለመያዙ ነው። አብዛኛው ማለት ይቻላል። ምክንያቱም የሜዲካል ኤግዛም እና የኢንተርቪው ወይም ደግሞ ለቃለ መጠይቅ የተቀጠራችሁበት ቀን ማች ካላደረገ ወይ አንዱ ከዘገየ ወይ አንዱ ከፈጠነ በእርግጠኝነት እነግራችኋለሁ ፕሮሰሳችሁ ፌል ያደርጋል። ስለዚህ እያንዳንዷን ነጥብ ምን ማለት እንደሆነች ከኤምባሲው ከአሜሪካ ኤምባሲ አዲስ አበባ ውስጥ ካሉ የአሜሪካን ኤምባሲ የተላለፈውን መልእክትና ዌብሳይታቸው ላይ የሚያስፈልጉ መረጃዎችና ያስፈልጊ የሆኑ ነገሮችን ስላስቀመጡ ከዛ አንብቤ እንዲሁም ደግሞ ኤክስፒሪየንስ ካላቸው ሰዎች ጠይቄ ይህንን መረጃ አዘጋጅቻለሁ። በቀጥታ ወደ ቪዲዮው እንግባ። እንግዲህ ዛሬ የመጣሁበትኝ ርዕስ በዋነኝነት የሁላችሁንም ጥያቄ ይፈታል በማለት ነው። ምክንያቱም ሜዲካል ኤግዛም ልክ እንደ ዲኤስ 260 ወይም ደግሞ እንደ ሌሎች ዶክመንቶች በጣም አስፈላጊ የሆነ ግዴታም የሆነ ፕሮሰስ ነው። ስለዚህ የብዙዎቻችን ጥያቄ ሜዲካል ኤግዛም እንደሚያስፈልግ እያወቃችሁ ግን የት ነው የማስደርገው? በማን ዶክተር? በማንኛውም ሆስፒታል፣ በማንኛውም ጤና ጣቢያ፣ በማንኛውም ተቋም ማድረግ ይቻላል ወይስ አይቻልም የሚለውን አሳያችኋለሁ፣ እነግራችኋለሁ። በባለፈው ቪዲዮአችን ትክክለኛ ከሆኑ በኤጀንሲው ወይም ደግሞ በኤምባሲው ፍቃድ ከተሰጣቸው የጤና አገልግሎት ከሚሰጡ ተቋማት ውስጥ በመሄድ ይህንን ሰርቪስ ማግኘት ትችላላችሁ ብያችሁ ነበር። ዛሬ ደግሞ ያንን በደንብ አድርጌ ግልጽ አድርጌ የተወከሉ ወይም ደግሞ ፍቃድ የተሰጣቸው ዶክተሮች እነማን ናቸው የሚለውን ነገር በሙሉ እስከ አድራሻቸው እነግራችኋለሁ። እንግዲህ እንደምታዩት as soon as you receive your appointment date you must schedule a medical exam in Ethiopia። እንግዲህ appointment date የምንለው በመጀመሪያ ዲቪው ይደርሳችኋል። ዲቪው ከደረሳችሁ በኋላ ዲኤስ 260 ትሞላላችሁ። ዲኤስ 260 ከሞላችሁ በኋላ ቀጣዩ ኢንተርቪው ቀጠሮ ይሰጣችኋል። ለኢንተርቪው አፖይንትመንት አላችሁ። ይሄ አፖይንትመንት ዴት ያልኩትኝ እንደምታዩት እንግዲህ አፖይንትመንት ዴት ለማለት የተፈለገው እንደምታዩት የኢንተርቪው አፖይንትመንት ዴት ነው ማለት ነው። ስለዚህ በዚህ ቀን ይህንን ቀን ካወቃችሁ በኋላ ግዴታ ሜዲካል ኤግዛም ስኬጁል ማድረግ ይጠበቅባችኋል ነው የሚለው። ሜዲካል ኤግዛም ኢንስትራክሽን አለው፣ ራሱን የቻለ መመሪያ አለው። ምክንያቱም ይህንን መመሪያ ካለፋችሁ ወይም ደግሞ ከተሳሳታችሁ ወረቀቱ ወይም ዶክመንቱ አክሴፕተብል አይሆንም ማለት ነው። ሌላው ሊስት ኦፍ ዲዛይንድ ዶክተርስ ኦፊስ ኢን ኢትዮጵያ። እንግዲህ ሁሉም ዶክተሮች ወይም ደግሞ ሁሉም የጤና አገልግሎት የሚሰጡ ተቋማት ለዚህ ብቁ አይደሉም። ስለዚህ ዲዛይኔት የተደረጉ ወይም ደግሞ የተወከሉ ዶክተሮች አሉ። እነሱንም እነግራችኋለሁ። ሶ ስኬጁል ኤንድ አቴንድ a medical exam with one of this doctor before you interview። ስለዚህ አሁን ከምነግራችሁ ዶክተሮች ውስጥ አንዱን ቀድማችሁ ከኢንተርቪው በፊት ቀድማችሁ ማናገር ይጠበቅባችኋል ማለት ነው። ሶ ሜዲካል ኤግዛም ኢንስትራክሽኑን በመናይበት ጊዜ እንደምታዩት እንግዲህ all immigrants visa applicant regardless of age requires a medical examination prior to the issuance of the visa። ይህ ማለት እንግዲህ ማንኛውም የኢሚግራንት ቪዛ አፕሊካንት ከእድሜ ጋር በተያያዘ በተለይም ደግሞ ከእድሜ ጋር በተያያዘ ያሉ የሜዲካል
ሜዲካል ኤግዛሚኔሽኖች ወይም የህክምና ምርመራዎች መደረግ አለባቸው ነው የሚለው። እንደምታዩት እንግዲህ ቅድም እንደነገርኳችሁ only a physicians accredited by the US embassy can perform this exam። ይሄ ታወቀ ነው እንደነገርኳችሁ። በዩናይትድ ስቴትስ ኤምባሲ አዲስ አበባ ውስጥ ባለው ስለ ኢትዮጵያ ስለሆነ እያወራን ያለን፣ ሌላም ቦታ ያላችሁ ሰዎች ለምሳሌ በዛ ሀገር ኤምባሲ ፈቃድ የተሰጣቸው ፊዚሺያን አሉ ወይም ደግሞ የህክምና አገልግሎት የሚሰጡ ዶክተሮች አሉ። በእነሱ ሰዎች ብቻ ነው ይህ ስራ ወይም ደግሞ ይህ ሜዲካል ኤግዛም የሚወሰነውና የሚሰራው ማለት ነው። እንግዲህ እዚህ እንደምታዩት ፕሊዝ ላይክ ኤንድ ሰብስክራይብ ዚስ ቻናል ኤንድ ቪዲዮ። ከላይክ የምናገኘው ጥቅም ይህ ቪዲዮ ለሌሎች ሰዎች መድረሱ ብቻ ነው ይላል። ያው ይህን ላይክ እንድታደርጉት ቪዲዮን ለማስታወስ ነው። ስለዚህ ላይክ አድርጉት ፕሊዝ ላይክ። ኦኬ ፕሊዝ ላይክ። እንግዲህ ያው እኛ ደክመን ለፍተን ነው ምናመጣው ይሄንን ቪዲዮ፣ እናንተ ደግሞ ላይክ አድርጉት። ከላይክ የምናገኘው ገንዘብ አይደለም፣ ግን ይህ ቪዲዮ ለሌሎች ሰዎች ይዳረሳል። አንድ ሰው ወደደው ማለት ሌላ ሰውም ይህንን ቪዲዮ ይጠቀምባታል በማለት የዩቲዩብ አልጎሪዝም በራሱ ይህንን ቪዲዮ ለሌሎቹም ምን ያደርጋል ማለት ነው፣ ያስተዋውቀዋል ማለት ነው። ስለዚህ ፕሊዝ ላይክ። እንደገና ደግሞ አዲስ ከሆናችሁ ይህንን ቪዲዮ ያያችሁ ያላችሁ አዲስ ከሆናችሁና ከዚህ በፊት ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ አድርጉት። እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁት ደግሞ ሼር አድርጉት። አይከፈልበትም፣ አግዙን። እሺ ስለዚህ አሁን የምንሄደው ሊስት ኦፍ አፕሩቭድ ፊዚሺያን ነው። በዩኤስ ኤምባሲ አዲስ አበባ ውስጥ ፍቃድ የተሰጣቸው ዶክተሮች ናቸው። እነዚህ እንደምታዩት የመጀመሪያው ኤኤምሲ ይላል፣ አሜሪካን ሜዲካል ሴንተር ነው። ሁለተኛው ደግሞ እንደምታዩት ኢንተርናሽናል ኦፊስ ፎር ማይግሬሽን ወይም ደግሞ አይኦኤም ይላል። እነዚህን አድራሻቸውን ጨምሬ እነግራቸዋለሁ። ለምሳሌ አሜሪካን ሜዲካል ሴንተር ከምንላቸው ውስጥ ለምሳሌ ዶክተር አኬዛ ታሜ፣ ዶክተር ተረፈ አሰፋ፣ ዶክተር አንተነህ ትሩስ፣ ዶክተር ትንሳኤ አለማየሁ፣ ዶክተር ቃልኪዳን ብሩና ዶክተር ሳራ ግርማ እነዚህ አድራሻቸው ለሚኩራ ሰብሲቲ ወረዳ 13 ኢንሳይድ ዚ ሰንሻይን ሪል ስቴትስ ኮምፓውንድ ወይም ደግሞ መሪለክ የሚባለው አካባቢ ስልካቸውም እዚህ ጋር ተቀምጧል። ከፈለጋችሁ ስልካቸውንም ኮንታክት ማድረግ ትችላላችሁ ማለት ነው። አድራሻቸው እዚህ ጋር አለ እንደምታዩት። ይሄው ኢሜልም አለ፣ በኢሜልም ኮንታክት ማድረግ ትችላላችሁ ወይም የፈለጋችሁትን ነገር መጠየቅ ትችላላችሁ ማለት ነው። ስለዚህ እነዚህ ኤኤምሲ ወይም ደግሞ አሜሪካን ሜዲካል ሴንተር በሚለው ውስጥ የሚካተቱ ፈቃድ የተሰጣቸው ዶክተሮች ናቸው። ስለዚህ በእነዚህ ሰዎች ብቻ ነው ኤግዛሚኔሽኑ የሚሰራ። ሌላኛ ተጨማሪ ሰው እንደምታዩት እንግዲህ እዚህ ጋር እንደምታዩት ኢንተርናሽናል ኦፊስ ፎር ማይግሬሽን አይኦኤም የምንላቸው ማለት ነው። ዶክተር ነያት ታደሰ፣ ዶክተር አዩብ መሐመድ ደታ፣ ዶክተር ስምረት ከሊሊ፣ ዶክተር ሲሳይ ዳኘው፣ ዶክተር ቃልኪዳን ግርማ፣ ዶክተር አይዳ አህመድ፣ ዶክተር ሰይፉ ሸዋታጠቅ፣ ዶክተር ሊዲያ አለማየሁ። እነዚህ ደግሞ አድራሻቸው እንደምትመለከቱት እንግዲህ ቦሌ ክፍለ ከተማ ቀበሌ 01 ወረዳ 0305 መሰረት ደፋር ሮድ ቢሃይንድ ሚሊኒየም ሃል ነው። ወይም ደግሞ በመሰረት ደፋር ሮድ ወይም መንገድ አካባቢ ቦሌ ኢንተርናሽናል ወይም ደግሞ ቦሌ ክፍለ ከተማ አካባቢ ነው ማለት ነው የሚገኙ። ቀበሌ 1 ወረዳ 03። ስልካቸው እንደምታዩት እዚህ ጋር ተቀምጧል። ኢሜልም አላቸው። በዚህ ኢሜልና ስልክ ኮንታክት ማድረግ ትችላላችሁ። በእነዚህ ሰዎች ይህ ኤግዛሚኔሽን ይሰራል ማለት ነው። እሺ እንግዲህ እንደምትመለከቱት ኢተምስ ቱ ብሪንግ ቱ ዩር ሜዲካል ኤግዛሚኔሽን። እንግዲህ ለሜዲካል ኤግዛሚኔሽን ስትሄዱ ዝም ብላችሁ ባዶ እጃችሁን አይደለም የምትሄዱ። ስለዚህ እነሱ የሚፈልጉት ዶክመንት አለ። አንደኛው እንግዲህ ቪዛ ኢንተርቪው አፖይንትመንት ሌተር ይባላል። ለቪዛ የተጠራችሁበት ወይም ቀጠሮ የተሰጣችሁ ወረቀት ፕሪንት አድርጋችሁ መያዝ ይጠበቅባችኋል እንደምታዩት። ሌላኛው እንግዲህ ፓስፖርት ያስፈልጋል። ፓስፖርታችሁን ይዛችሁ ትሄዳላችሁ። ሌላኛው 6 በቅርቡ የተነሳችሁት ከለርድ ፎቶግራፍ ያስፈልጋችኋል ማለት ነው። ፓስፖርት ሳይዝድ የሆነ ፎቶግራፍ 6 ያስፈልጋችኋል። ሌላኛው እንግዲህ ኮፒ ኦፍ ዮር ኢሙናይዜሽን ሪከርድ ወይም ደግሞ የኢሙናይዜሽን ሪከርድም ያስፈልጋችኋል ማለት ነው። እነዚህን ዶክመንቶች በሙሉ ይዛችሁ መቅረብ ይጠበቅባችኋል ማለት ነው። እነዚህን ዶክመንቶች ይዛችሁ እስካልሄዳችሁ ድረስ እነዚህ ዶክተሮችም ምንም አይነት አገልግሎት ሊሰጧችሁ አይችሉም ማለት ነው። ስለዚህ ቪዛ ኢንተርቪው ወይም ደግሞ የኢንተርቪው አፖይንትመንት ያስፈልጋል። ፓስፖርት፣ 6 ፎቶግራፍ እና ኢሙናይዜሽን ሪከርድ የሚባሉ እነዚህን መያዝ ይጠበቅባችኋል ማለት ነው። ሌላው ዲዩሪንግ ዘ ሜዲካል ኤግዛም ያ ማለት እንግዲህ ሜዲካል ኤግዛም ላይ ምን ነገሮች ናቸው መካተት ያለባቸው ወይም ደግሞ መመርመር ያለባቸው ነው። አንደኛው እንግዲህ ሜዲካል ሂስትሪ ሪቪው ነው። እንግዲህ የታሪካችሁ ማለት ነው የጤንነታችሁ ሁኔታ ታሪክ ያስፈልገዋል ማለት ነው። ፊዚካል ኤግዛሚኔሽን አጠቃላይ የአይናችሁ ሁኔታ፣ የሰውነታችሁ አቋም፣ የስትራክቸራችሁ ምናምን እንዲህ አይነት ነገሮች ማለት። ሌላኛው ኤክስሬይ ነው።
ኤክስሬይ አለ ያው ራጅ ማለት ነው ጎኖሪያ ቴስት ያስፈልጋል ብለድ ቴስት ያስፈልጋል ብለድ ቴስት ፍሮም አፕሊካንትስ 50 years of age and older የማል ብለድ ቴስት ከ15 ዓመት በታች ለሆናቸው ሰዎች ያስፈልጋል ስለዚህ እንደምታዩት እንግዲህ እነዚህ ነገሮች ያስፈልጋል ሌላኛው ቲቪ ወይም ደግሞ ቱበርኩሎሲስ ቴስቲንግ አለ በተለይም ደግሞ ይሄ በአሜሪካን ስቴት ይፈልጋል ማለት ነው ስለዚህ የቲቪ ምርመራ ከ2 ዓመት በላይ የሆናቸው ሰዎች በሙሉ ይጠበቅባቸዋል ማለት ነው ከ2 ዓመት እና ከዛ በላይ የሆኑ ሰዎች so please be prepared to discuss your medical history medication you are talking and current treatment you are undergoing እንግዲህ ወደ ኢንተርቪው ስትሄዱ አጠቃላይ እነዚህ መረጃዎች ዲስከስ ማድረግ ይተበቅባችኋል ማለት ነው ስለዚህ በዚህ ጉዳይ ፕሪፔርድ መሆን አለባችሁ ዶክመንታችሁን ይዛችሁ ማጥናት ማየት አለባችሁ ስለዚህ you must be prepared to discuss your medical history medication you are taking and current treatments you are undergoing ስለዚህ አሁን እየወሰዳችሁት ያለ መድኃኒት ወይም ደግሞ እየተከታተላችሁት ያለ ህክምና ካለ አጠቃላይ የሜዲካል ሂስትሪ እና ሜዲኬሽን አሁን የወሰዳችሁት ወይም ለምርመራ የወሰዳችሁት አገልግሎት አጠቃላይ ስለነዚህ ነገሮች ኤምባሲ ላይ ልትዋሩ ትችላላችሁ ኢንተርቪው ላይ ማለት ነው ስለዚህ በዚህ ዙሪያ መዘጋጀት ይተበቅባችኋል ማለት ነው እንግዲህ እንደማሳሰቢያ ደግሞ እዚህ ጋር ልንገራችሁ ኖቲስ ይላል እዚህ ጋር እንደምታዩት you should allow at least 40 days to complete the medical examination process from the start to finish እንግዲህ እስከ 14 ቀን ቢያንስ እስከ 14 ቀን ሊፈጅ ይችላል ይህ የምርመራ ወይም ደግሞ የኤግዛሚኔሽን ፕሮሰስ ማለት ነው ሌላኛው please make sure that you do not book the medical appointment earlier than 3 months before your scheduled immigrant visa interview with the embassy እንግዲህ በኤምባሲው በኩል ለኢንተርቪው ቀጠሮ ከመሰጠታችሁ 3 ወር በፊት በምንም አይነት ሁኔታ የሜዲካል አፖይንትመንት ቡክ አታድርጉ ወይም ደግሞ ቀጠሮ አትያዙ 3 ወር በፊት አትቅጠሩ ወይም ደግሞ የሜዲካል ኤግዛሚኔሽን በምንም አይነት ሁኔታ ቀጠሮ አትያዙ ከ3 ወር በፊት ገና ወደፊት የኢንተርቪው ቀጠሮ ይኖረኛል ብላችሁ የሜዲካል አፖይንትመንት አትያዙ ምክንያቱም ማች ካላደረገ ሁለቱ ኢንተርቪው ቀንና የሜዲካል ኤግዛሚኔሽን ማች የማያደርግ ከሆነ ኦሬዲ ፕሮሰሳችሁ ፌልድ ያደርጋል ማለት ነው ሌላኛው እንግዲህ any medical examination fee are performed at the applicant expense including x-ray and blood testing ማንኛውም ክፍያ እንግዲህ የሚፈጸመው ያው በራሳችሁ ነው ማለት ነው አፕሊካንት ኤክስፔንስ ነው ያ ማለት እንግዲህ እናንተ ለምርመራ ስትሄዱ ራሳችሁ ነው ሂሳብና የምትከፍሉ ሌላ ማንም የሚከፍልላችሁ ነገር የለም ይቅርታ fees must be paid directly to the examining physician or clinic ስለዚህ ይህ ክፍያ የሚፈጸመው በቀጥታ ለዶክተሩ ወይም ደግሞ ለክሊኒኩ ነው ማለት ነው እንግዲህ በስተመጨረሻ እንግዲህ ማስጠንቀቂያ አለኝ ዋርኒንግ ማለት ነው ሜዲካል ኤግዛሚኔሽን ሪዛልትስ ፍሮም አዘር ፊዚሺያንስ አር ኖት አክሴፕትድ እናንተ ከምታውቁት ሆስፒታል እናንተ ከምታውቁት ዶክተር እናንተ ከምትፈልጉት ክሊኒክ ይህንን የሜዲካል ሪዛልት ወይም የሜዲካል ኤግዛሚኔሽን ሪዛልት ይዛችሁ ብትሄዱ ቫሊድ አይደለም ወይም ደግሞ ውድቅ ይደረግባችኋል ማለት ነው ይህ እንደማስጠንቀቂያ ነው ምክንያቱም ያው ከመረጃ ጉድለት ወይም ደግሞ ካንዳንድ ችግሮች የተነሳ ዝም ብላችሁ እናንተ አገኛችሁት ቦታ ሄዳችሁ ይሄን ኤግዛሚኔሽን አድርጋችሁ ሪዛልቱን በዶክመንት አዘጋጅታችሁ ይዛችሁ ብትሄዱ ሂሳቡም ኪሳራ ነው ጉልበታችሁ እንዲሁም ደግሞ ጊዜ ያልፍባችኋል ጊዜ ካለፈ ደግሞ አክሴፕታንሱ ኦሬዲ ዜሮ ነው ማለት ነው አመሰግናለሁ ታንክ ዩ